በሰማይ በመድር ይታ በአደባባይ የተሰቀለው የተሰቀለበት እንጨት ላይ የችግሩን ምንጭ እንደሰቀለው እንደቀበረው እዛው እንደተወው ከማመን አልወርድም እንብየው አለቀ። ሃሌሉያ። እሺ ሁለተኛው ግጥሜና ነባል የህይወት ውሃ ምንጭ ሆይ ይላል። ስለ መንፈስ ቅዱስ የጻፍኩት ግጥም ነው። የህይወት ውሃ ምንጮ ያብረይ ፈሳል ደረቅ መሬት የተወለገ ሲያገኝ እንደፈገገ የምድረ በዳው አለት ፍሬ እንደሆነለት እንዲሁ እንዲሆን ስሜ እንዲሁ እንዲሆን ምሴ አብሬ ተማለው አብሬ ፈሳለው አብሬ ጓዛለው። ብልጥ ናቸው ከሀብታም ተወለድ ከሀብታም ተጠጋም ይላሉ። ከሀብታም ተወልጃለሁ ከሀብታም ተጠግቻለሁ በሕያውና በሚሰራበት ቃሉ። ይኸው ልብሰ ሳብሬው ፍጥነቱ ፈውስን እንጂ ስብራትን ከማያውቀው ህመምን ቀጥ ከሚያደርግ ቸርነትን ከሚያበዛ ከዛ ግሩም ወንዝ ጋር ከዛ ድንቅ ምንጭ ጋር ይሁን አዳሬ ይሁን ውሎዬ ፈውስ እንዲሆን ስራዬ የነኩኝ እንዲለመልሙ የደረስኳቸው እንዲረኩ አብሬ ልብሰስ በሄደበት የህይወት ዋምንጫለ እየደስ ይነካቸው ደረቅ አጥንቶች ነፍስ ዘሩ። እየደስ ይነካቸው እሳቶች ኃይል አጠራቸው። እየደስ ይነካቸው ሰው በእጁ አንበሳ ገደለ። እየደስ ይነካቸው ማኖች ብዙ ወለዱ። እየደስ ይነካቸው የነካቸው እንዳረፉ አይኔ አይታለችና ከህይወት ውሃ ምንጭ ጋር ልብሰስ በእምነት ልንሳፈፍና ከህይወት ውሃ ምንጭ ጋር ልብሰስ በእምነት ልንሳፈፍና። ሃሌሉያ። አዲስ ህይወት አዲስ ማንነት ነው። አዲስ ፍጥረት አዲስ ርስት ነው። ልጅነት አዲስ ቤት ነው። መበጀት ቡቱቶ ተተቶ የሞተው ተረስቶ ድካም ደክሞ ሐዘን ቆሞ ሰው በጸጋ በእምነት እንደዳነ ኃጢአት ሰላቶ ሲሆን ኩነኔ እንደተቆነነ ፈራጁ ህግ እንደተፈረደበት አዲስ ብርሃን አዲስ ጸጋ አዲስ ህይወት ሚስጥሩም ክርስቶስ በእኔ መቀለሱ አሮጌውን ሁሉ ማፍረሱ ከእኔ ጋር እኔ ጋር በእኔ ውስጥ እኔ ውስጥ ከእኔ መካፈሉ ለእኔ ማካፈሉ በራሱ ሲያጠምቀኝ ከራሱ ሲያሰምጠኝ ሞትን መግደሉ በረከት ሁሉ ጸጋ ሁሉ ድፍረት ሁሉ ስልጣን ሁሉ ሰላም ሁሉ ደስታ ሁሉ ፍቅር ሁሉ እንደኔ ልጅ ሁሉ ታደሉ። ሞትን ለተነሱ ህይወትን ለተካፈሉ ለቅዱሳን ለነገስታት ለፍጹማን መናፍስት ለአዲስ ፍጥረት እርሱ በሰማይ የሆነውን እኛ በምድር እንዲሁነን በእውነተኛ ጽድቅና ቅድስና ዳግመኛ ስለፈጠረን ስለጠራን ስለመረጠን ስላጸደቀን ስለወሰነን ስላከበረን የእርሱ ስለኛ ስለተቆጠረ እርግማን ቀረ በረከት ጀመረ ሞት ተሻረ ህይወት ተሾመ ህግ ተፈጸመ ጸጋ ተፋፋመ ጸጋ በዛ በድሎት እስክንንዛዛ ጉራችንን እስክንነዛ ጉራችንን እስክንነዛ እስክንበዛ እስክንገዛ እስከ እርሱ እስከ አባታችን ብልጽግና ሌላ ድሎት ሌላ ምቾት ሌላ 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 እንደ መልክ ይዞ ኪዳኑ ኪዳን ሲተካ አሮጌውን ሽሮ በአዲሱ እኛን ሲነካ አዲስ ጸጋ ለአዲስ ፍጥረት አዲስ ህይወት ለአዲስ ፍጥረት አሁን ያልኖርም እሰየው አሁን ያልኖርም ደግ አደረግኩ አሁን ያልኖርም እንኳን አሁን ያልኖርም ደስ ይላል እርሱ በእኔ ይኖራል። በአዲስ መልክ ሥራ ጀምረናል። የሚያስከፍለው ሁሉ ነፃ ሆኖ የሚያስፈራው ሁሉ በኖ የሚያስደስት የሐሴት የሚያስፈነድቀው ነፃ የሚለቀው ከሁሉ የሚልቀው የተከፈለበት የጌታ የእርሱ ሕይወት የእግዚአብሔር ልጆች ተብለን ልንጠራ አብ እንዴት ያለውን ፍቅር እንደሰጠን እዩ። እንዲሁም ነን ባለጠጋ እንዲሁ ነን ባለሰላም እንዲሁ ነን ባለሞገስ እንዲሁ ነን ባለበረከት እንዲሁ ነን ባለክብር እንዲሁ ነን እንደተባረክን እንደለመለምን እንደበለጸግን እንደጸደቅን እንደተቀደስን እንዲሁ ነን እንዲሁ ነን እንዲሁ ነን። አመሰግናለሁ። ቴንክ ዩ።